ሰላም ሰላም፣ ውድ የደ ሴክሬት ትሬኒንግ ሴንተር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩኝ ታሜ ነኝ። እንግዲህ ባዮሎጂ ግሬድ 12 ቻፕተር 3 ጄኔቲክስን በፓርት 1 አይተናል። ከዛ የሚቀጥለውን ፓርት 2 ደግሞ አብረን የምናይ ይሆናል ማለት ነው። የቻናላችን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ኮመንት፣ ላይክ፣ ሼር በማድረግ እንድታበረታቱን እጠይቃችኋለሁ። ማንኛውም ጥያቄ ካላችሁ በቴሌግራም ቻናላችን ላይ እንዲሁም ደግሞ በዩቲዩብ ኮመንት ስር ብታስቀምጡልን የምንመልስ ይሆናል ማለት ነው። እንግዲህ ቀጥታ ወደ ዛሬው ትምህርቴ የማመራ ይሆናል ማለት ነው። ሌላው ደግሞ ምንድን ነው? ሃው ዱ ዊ ፕሪዲክት ዘ ሬሾ ኢን ዘ ሞኖ ሃይብሪድ ክሮስ። እንግዲህ ቅድም እንዳልኳችሁ የእናትና የአባቶቻችንን ጂኖቲፓቸውን ካወቅን ስለሚወለደው ልጅ ባህሪ ወይ ስለ ቁመት ልንጃ ስለ ከለር ይሆናል የዛን ጂኖቲፕ እና ከሆነ ቅድም ባሳያችሁ መሰረት ሰርተን አሁን ቅድም ፕሪዲክት አረኩኝ ማለት ነው። በሬሾ ከሚወለደው ከአራቱ ልጅ አንዱ ምንድን ነው አልኳችሁ? ሾርት ነው አልኳችሁ። ሶ ይህንን እንዴት ነው በሞኖ ሃይብሪድ ክሮስ ላይ ፕሪዲክት የምናደርገው የሚለውን እናያለን ማለት ነው። እስቲ ሞኖ ሃይብሪድ ክሮስ ማለት ምን ማለት ነው የሚለውን እንዴ Mono hybrid cross is a genetic cross or breeding situation that relate to one trait or feature. እንግዲህ ሞኖ የሚለው ምንድነው? አንድ trait ወይ አንድ feature ማለት ነው cross የምናረጋው። ለምሳሌ ያባታችንን ቁመት ከወሰድን ከእናታችንም ምን ወሰድን ቁመት ወስደን cross እናረጋለን ማለት ነው። በቃ ይሄም ስለ ቁመት ነው፣ ይሄም ሄት ነው። ይሄንን ክሮስ ነገር አንድ ትሬት ነው፣ አንድ ባህሪ ነው ማለት ነው። የእናታችን ከለር ከሆነ ከአባታችን ከለር ጋር ማዳቀል፣ ጆሮአችን ይንጠለጠላል ወይስ አይንጠለጠልም የሚለው አንድ ትሬት፣ አንድ እንትን ብቻ ወስደን እንትን የምናረግ ክሮስ የምናረግ ከሆነ ሞኖ ሃይብሪድ ክሮስ እንለዋለን ማለት ነው። እሺ ቱ ኦርጋኒዝም አር አሎድ ቱ ሜት ቱጌዘር ኦር ሃይብሪዳይዝድ ናቹራሊ ኦር አርቲፊሻሊ to see the effect of process on one trait አለ። እንግዲህ ኦርጋኒዝሞች ወይ ደግሞ ሰዎችም ሊሆን ይችላሉ ምን ይደራረጋሉ? ሃይብሪዳይዝድ ይደራረጋሉ። ለምሳሌ በሰው ጊዜ ምንድነው ሴክሹዋሊ ነው አይደል? ሶ ሌላው ደግሞ በእንስሳት በሌሎች ላይ ደግሞ ሲሆን ናቹራሊም ሊሆን ይችላል አርቲፊሻሊም ሊሆን ይችላል። ምንድነው እናዳቀላቸዋለን። ሶ ካዳቀልን በኋላ የዛ የተዳቀለው ነገር ይሄ ሃይብሪዳይዝድ አርገን ያገኘነው ነገር ላይ ምን አይነት ኢፌክት አምጥቷል የሚለውን እናይበታለን ማለት ነው። ስለዚህ ሞኖ ሃይብሪድ ክሮስ የሚለው ምንድነው? a genetic cross or breeding situation that relate to just one trait የምትለው one trait or one feature and trait አንድን ተመሳሳይ የሆነ ባህሪ ነው ክሮስ የምናደርገው በሞኖ ሃይብሪድ ጊዜ። ስለ ቁመት ስለ ሄት ከሆነ ቶል እና ሾርት ይሆናል ማለት ነው። ስለ ከለር ከሆነ ብላክ ወይ ደግሞ ሬድን አንድ ላይ ምን እናረጋለን ክሮስ እናረጋለን ማለት ነው። ሶ እዚህ ጋር የሚጠቅስልኩ አንድ ባህሪ ወይ ደግሞ አንድ ፊቸር መሆኑን እንድታቁ ነው በሞኖ ሃይብሪድ ግሬ በሞኖ ሃይብሪድ ጊዜ ክሮስ የሚተራረገው ማለት ነው። እሺ እንግዲህ አሁን ምንድነው የምናየው? ስለ ግሪገር መንደል ነው። እዚህ ጋር ስለ ግሪገር መንደል ታሪኩን አልነግራችሁም። ታሪኩ ቴክስት ቡካችሁ ላይ አለ፣ ግን ከታሪኩ ውስጥ የሚጠቅመው የምላችሁ ለእናንተ ማወቅ አለባችሁ፣ ከግሪገር መንደል ማወቅ አለባችሁ የሚለውን ነገር መርጬ እነግራችኋለሁ ማለት ነው። እንግዲህ ግሪገር መንደል ምንድን ነው? ይሄን ስለ ጄኔቲክስ አይዲያ ለመጀመሪያ ጊዜ ያመጣ ሰው ነው። ሶ ይሄን በመሆኑ ምክንያት ግሪገር መንደል ምን በመባል ይታወቃል? ፋዘር ኦፍ ጄኔቲክስ ይባላል ማለት ነው። ይህን ልጠየቁት ስላችሁ who is a father of genetics ከተባላችሁ ማን ነው የምትሉት? ግሪገር መንደል። the man who discovered the rule by which genes are inherited was the Austrian monk ግሪገር መንደል አለ። ጂኖች እንዴት እንወርሳለን እንዴት እንደሚወረሱ ለመጀመሪያ ጊዜ ያገኘው ማን ነው? ግሪገር መንደል ነው ማለት ነው። መንደል conducted the first quantitative study of inheritance in his garden using garden bee. ሌላው ደግሞ ከግሪገር መንደል ታሪክ ውስጥ ማወቅ ያለባችሁ ምንድነው? አንድ
ምን ብያቸዋለሁ መጀመሪያ ላይ መንደል ፋዘር ኦፍ ጄኔቲክስ ነው ብያቸዋለሁ ምክንያቱም ጂኖች እንዴት እንደምንኖርስ ከእናትና ከአባቶቻችን እንዴት እንደሚወረሱ ለመጀመሪያ ጊዜ ያገኘው ግሪገር መንደል ነው በሁለተኛነት ደግሞ ይሄንን የምንኖርሰውን ጂን በኳንቲታቲቭ ወይ ያ ማለት በአህዛዊ በቁጥር መልክ ኮንዳክት ያደረገው ወይ ደግሞ በካልኩሌሽን መልክ በሬሾ መልክ እንድናስቀምጥ ያደረገው ማን ነው ግሪገር መንደል ነው ምንም በመጠቀም ከተባላችሁ ምንድን ነው ፒ ጋርደን ፒ ይሄ አተር የምንለው ማለት ነው አተርን ተጠቅሞ ነው ጂኖች እንዴት ኢንሄሪትድ እንደሚሆኑ እንደሚወራረሱ ለመጀመሪያ ጊዜ የሰራው ማለት ነው አሁን እዚህ ጋር አሁን ምን አወቀ ምንን ተጠቅሞ ነው ያለው አተርን በመጠቀም ወይ ደግሞ ጋርደን ፒ ሌላው ጥያቄ የሚሆነው ምንድነው አተርን ለምን መረጠ በቆሎ በቆሎ ለምን አልሰራም በባቄላ ለምን አልሰራም የሚለውን ሪዝኑን ደግሞ እናያለን ማለት ነው መንደል choose garden pea because it showed seven easily distinguishable constructing traits አሁን garden pea ተጠቅሞ ነው ለመጀመሪያ ጊዜ ጂኖች እንዴት ኢንሄሪትድ እንደሚደረጉ ያሳየው ብለናል so garden pea ለምን ተጠቀመ ለሚለው ደግሞ ምንድነው አተሮች በቀላሉ ልንለያቸው የምንችላቸው ሰባት ባህሪዎችን ያሳዩናል ሰባት ባህሪዎችን በቀላሉ ሊያሳዩን ይችላሉ ለምሳሌ አተር ምንድነው አንድ ሌላው ደግሞ እንትኑ ምንድነው ምክንያቱም ምንድነው ስሞል ነው አተር እንደምታውቁት በሚተከልበት ጊዜ ተክሉ የሚያድግበት ጊዜ ትልቅ ዛፍ አይሆንም ትንሽዬ ነው ሶ በዚህም አንድ በዚህ ምክንያት መረጠው ማለት ነው ሌላው ደግሞ ኢዚ ቱ ግሮ በቀላሉ ወይ ደግሞ ተሎ ሊያድግ ይችላል ማለት ነው ፕሮዲዩስ ኤ ላርጅ ነምበር ኦፍ ኦፍስፕሪንግ እንዲሁም ደግሞ ብዙ ፍሬዎችን ሊያፈራ ስለሚችል በዚህ ምክንያት ፒን ሊመርጥ ይችላል ሌላው ሜቸር ኩክሊ ቀደም እንዳልኳችሁ ተሎ ፍሬው ምን ይሆናል ይደርሳል ማለት ለምንፈልገው ነገር አንድ ለማደግ ቀላል ነው ብለናል ሁለተኛ ደግሞ ፍሬው አድጎ ለመدرس ሜቸር ለመሆን ጊዜ አይፈጅበትም ምንም ብለናል ላርጅ ነምበር ኦፍ ስፕሪንግን ብዙ አይነት ብዙ ፍሬዎችን ሊያፈራ ይችላል ከዛም በተለየ ደግሞ ሰባት ዋና ምክንያቱ ሰባት የተለያዩ ባህሪዎችን በአይናችን አይተን ልንለየ የምንችላቸው ባህሪያቶችን ያሳየን ስለሚችል በዚህ ምክንያት ጋርደን ፒ ለሪሰርቹ መርጧል ማለት ነው ስለዚህ ለምን መረጣ ከተባላችሁ ይሄንን ምክንያት ማጥራት ትችላላችሁ ማለት ነው እሺ እስቲ ሰባቱ ባህሪያቶች ምን ምን ናቸው የሚለውን እንይ ሰባቱ ባህሪያቶች ምንድነው አንዱ ሄቱ ነው ሄቱ ያአተሩ ሄት ያአተሩ ሄት ምን ሊሆን ይችላል ወይ ረጅም ሊሆን ይችላል ወይ ደግሞ አጭር ሊሆን ይችላል አንዱ ረጅም አንዱ አጭር ሊሆን ይችላል ሶ ይሄንን አይተን በቀላሉ ልንለይ እንችላለን ማለት ነው። ያአተር ረጅም ነው ያአተር አጭር ነው እንላለን ባይናችን አይተን። ሌላው ያአተሩ በተተክሎ በሚደርስበት ጊዜ አበባ ያወጣል። ሶ ያአተሩ አበባውን አይተን ለምሳሌ ያንዱ አተር ፐርፕል ሊሆን ይችላል ያንዱ ደግሞ ዋይት ሊሆን ይችላል። ስለዚህ የዚህኛው አተር ፐርፕል ነው የዛኛው ደግሞ ዋይት ነው ብለን በቀላሉ አይተን ልንለያቸው እንችላለን ማለት ነው። ሌላው የፍላወር ፖዚሽን የአበባው አቀማመጥ ልክ እዚህ ጋር እንደምታዩት በአግጃልና በተርሚናል መልክ ሊቀመጥ ይችላል። ስለዚህ አበባውንም አይተን የፍላወሩን ፖዚሽን አይተን ይሄ በአግጃል መልክ የተቀመጠ ይሄ ደግሞ በተርሚናል መልክ ነው የተቀመጠ ልንል እንችላለን በቀላሉ መለየት እንችላለን ማለት ነው። ሌላው ሲድ ከለሩ ያአተሩ ፍሬ ምን ሊሆን ይችላል yellow ሊሆን ይችላል ወይ ደግሞ green ሊሆን ይችላል። ስለዚህ በቀላሉ አይተ በአይናችን ፍሬውን አይተን ይሄ yellow ነው ይሄ green ነው ልንል እንችላለን ማለት ነው። ሌላው የሲዱ ሼፕ የፍሬው ሼፕ ሲድ ሼፑ ምን ሊሆን ይችላል round ሊሆን ይችላል ወይ ደግሞ ምን ሊሆን ይችላል wrinkled ሊሆን ይችላል። ስለዚህ የፍሬውን just በአይናችን በማየት ብቻ ይሄ round ነው ይሄ wrinkled ነው ለማለት ያስችላል ማለት ነው። ሌላው pod color
ፖድ ካለሩ ይሄ ፍሬው የሚቀመጥበት እቃው ምን ሊሆን ይችላል? ያንዱ ግሪን ሊሆን ይችላል፣ የሌላው ደግሞ yellow ሊሆን ይችላል። ይሄንንም በቀላሉ ባይናችን አይተን ግሪን እና yellow ነው ብለን እንድንለይ ያረጋናል ማለት ነው። ሌላው ፖድ ሼፑ ይሄ ፍሬው የሚቀመጥበት አቀማመጡ የፍሬው የሚቀመጥበት እቃው ምን ሊሆን ይችላል? አንዱ ስሙዝ ሊሆን ይችላል፣ ሌላው ደግሞ ኮንስትሪክትድ እዚህ ጋር እንደምታዩት በፍሬው ሼፕ ልክ የሚሆን ይኖራል ማለት ነው። ስለዚህ በዚህ ምክንያት ግሪጎር መንደል እንትን ጋርደን ፒን መርጧል ማለት ነው። በቀላሉ እዚህ ጋር ያየናቸው ሼፖች ባይናችን አይተን መለየት ስለምንችል፣ ቀጣይ ደግሞ ምንድነው የምናየው? how did he do it የሚለውን ጥያቄ ነው የምንመለሰው። እሺ መንደል ጋርደን ፒን ለሪሰርቹ ተጠቀመ፣ ከዛ ምን አረጋው እንዴት ሰራው የሚለውን ሪሰርቹ እንዴት በምን መልኩ አካሄደ የሚለውን እናያለን ማለት ነው። before he carried out any breeding experiment he self pollinated the plant for several generations and eventually used a plant from a breeding line that had contained only purple flowered or white flowered plant. This is called true breeding system. Then he crossed breed them in the following way. እንግዲ መንደል ጋርደን ፒን ከተጠቀመ በኋላ ቀጥታ ወደ ኤክስፐሪመንቱ አይደለም የገባው። ኤክስፐሪመንቱን ከመስራቱ በፊት ምን አረገ? true breeding የሚላቸውን መረጠ። ይሄንን true breeding ለመለየት ደግሞ እነዚህን አታሩን ማለት ነው ለብዙ ጊዜ አዳግሏል። ምን አርጓል? for several generation ለብዙ ጊዜ። ለምሳሌ አታር የሚደርሰው በስንት ወር ነው? በሶስት ወር ሊደርስ ይችላል። ሶ በአንድ አመቱ ሶስት ጊዜ አዳግሎ true breeding የሚለውን እስኪያገኝ ድረስ ማለት ነው። true breeding የሚለው ምን ማለት ነው የሚለው ልንገራችሁ። አሁን ለምሳሌ በከለሩ ኒድ ለምሳሌ purple flowered plant አበባው ሁሌ purple የሆነ ከሆነና ወይ ደግሞ አንድን አተር ለምሳሌ እዚህ ጋር አንድን አተር ወሰድኩ ልበል። አንድ ያተር ፍሬ አለ። ሶ ይሄ አተር ፍሬ አንዴ ተከልኩት፣ አንዴስ ተክለው purple flower ያለው አተር ሰጠኝ። ከዛን ይሄንን ከዚህ የሚገኘውን ፍሬ ደግሞ መልሼ ተክለዋለሁ ማለት ነው። ዘን መልሼ ስተክለው እዚህ ጋር አሁንም ይሄኛው ፍሬ purple የሚሰጠኝ ከሆነ ከዛን ከዚህ ውስጥ የሚገኘውን ፍሬም ደግሞ አውጥቼ ከተከልኩት በኋላ purple የሚሰጠኝ ከሆነ ይሄ ምንድነው ማለት ነው? true breeding ትሉታላችሁ ማለት ነው። እንደዚህ አይነቱ ወይ ደግሞ ለምሳሌ ሌላው አተር ደግሞ አበባው ስተክሉት ለምሳሌ እዚህ ጋር ተከልኩ ልበል። ስተክለው ይሄ ምን ሆነ? white flowered plant ሰጠኝ ልበል። እዚህ ጋር ምን አገኘው? ይሄን ስተክለው እዚህ ጋር ምን አገኘው? white flowered አገኘው። ከዛን ይሄንን white flowered ያገኘውትን አተር ደግሞ ይሄንን ፍሬውን ወስጄ አሁንም ተክለዋለሁ። ከዛ ስተክለው white የሚያገኝ ከሆነ ከዛ ይሄንም ስተክሉት white የምታገኙት ከሆነ ይሄ ምንድነው ማለት ነው? true breeding ትሉታላችሁ ማለት። በቃ ሁሌም ተመሳሳይ ነገር የሚሰጣችሁ። አሁን ለምሳሌ በቤተሰቦቻችሁ ውስጥ እናትን አባታችሁ ቶል ከሆኑ ለምሳሌ አባታችሁ ቶል ነው እናታችሁ ቶል ናት እንበል። ከዛ ከዚህ የሚወለደው ልጅ ቶል ከሆነ እንደገና ይሄ ልጅ ደግሞ ይሄ ልጅ አድጎ የሚወልደው ልጅ ቶል ከሆነ እንደገና የዚህ ልጅ ደግሞ ቶል ከሆነ ይሄ ምንድነው ማለት ነው? true breeding ነው ማለት ነው። ተመሳሳይ ነገር ሾርት ከሆኑ ደግሞ የሚወለደው ሾርት ከሆነ እንደገና ያ ልጅ የሚወለደው ሾርት ከሆነ እንደገና የሚወለደው ልጅ አሁንም ሾርት ከሆነ true breeding የምንለው እንደዚህ አይነቱ ነው ማለት ነው። ከዛ እንግዲህ መንደል መጀመሪያ ያደረገው ይሄን ነው true breedingዎችን መለየት። መጀመሪያ purple አገኘ ከዛ white የሚለውን ደግሞ አገኘ ለብቻ። ከዛም በኋላ እነዚህ true breeding የሚለውን አዳቀላቸው ማለት ወደ ማዳቀል ነው የገባው። እሺ እንዴት አርቆ አዳቀለ የሚለውን ደግሞ እንይ። እንግዲህ አሁን ምን አግኝቷል ብለናል? ቀደም ላይ ያቆምነው ሁለት true breedingዎችን አግኝቷል። white
የዋይት እና የፐርፕልን ትሩ ብሪዲንጎች አግኝቷል። እሺ አሁን እዚህ ጋር ይሄ ስል ታ ከቴክስት ቡካችሁ ላይ ነው ሰርኩት። እንግዲህ አምስት እንትኖች አሉት እንዴት አርጎ እንደሰራው እናያለን። አሁን እዚህ ጋር እንደምታዩት ምን አለ ፐርፕል አበባ ያለው ትሩ ብሪዲንግ። አሁን ይሄ ማለት ምንድነው እዚህ ጋር የወሰደው ፐርፕል ምንድነው ትሩ ብሪዲንግ ነው። ሁሌ ይሄንን አበባ ሲተክለው የሚያገኘው ፍላወር ምንድነው ማለት ነው ፐርፕል ስለሆነ ነው እዚህ ጋር ለሪሰርቹ የተጠቀመው። ሌላው ደግሞ ይሄኛው ዋይት አበባ ያለው አተር አለ። ይሄ ዋይት ያለው አበባ አተርም ደግሞ ትሩ ብሪዲንግ ነው። ምክንያቱም ይሄን ዋይቱን ፍሬውን እየተከለ ከዚሁ በሚወስደው ይሄ በሚያፈራው ፍሬ እየተከለ ቼክ ሲያደርገው ምንድነው ሁሉም አበባዎች የአተር አበባ ምንድነው ነጭ ስለሆነ ይሄ ትሩ ብሪዲንግ ፎር ዋይት ከለር ነው ብሎ ለሪሰርቹ ተጠቅሞታል ማለት ነው። ከዛ ምን አረገ ስቴፕ 1 ላይ removed stamen from the purple flower ምን አረገ ከpurple flower ላይ የወንድ ዘሩን ምን አረገ remove አረገ። አሁን እዚህ ጋር remove አደረገ ማለት ይሄ purple አበባው መዳቀል አይችልም ማለት ነው። ምክንያቱም ሊራባ የሚችለው በስቲመኑና በካርፔሉ ነው። ይሄ ካርፔል ማለት ይሄ የሴቷ የመባጃ እንትን ማለት ነው የመባጃ። ሶ አሁን የወንድ ዘሩን ምን አረገ ሪሙቭ አረገ ከዚህ ከፐርፕሉ ላይ። ስለዚህ ሪሙቭ ካረገ በኋላ ምን አረገ ይሄ ከነጩ አበባ ላይ የወንድ ዘርን ምን አረገ ቆርጦ ወሰደ። ከዛ ቆርጦ ከወሰደ በኋላ ምን አረገ አሁን ከዚህኛው ሪሙቭ አርጓ የወንዱን ከዚህኛው ሪሙቭ ካረገ በኋላ ከዚህ ከነጩ ደግሞ መጥቶ የወንድ ዘርየውን ምን አረገ ወሰደ። step 2 እንደሚለው transferred pollen from the stamen of a white flower to the carpel of purple flower ከዚህ ከዋይቱ ምን ወሰደ የወንድ ዘሩን ወሰደ። ከዛ ከወሰደ በኋላ የታመጣው ቀደም እዚህ ጋር purple ከpurple ላይ ምን remove ተደረገው የወንድ ዘሩ remove ሆኗል። so አሁን ቀደም ሪሙቭ በተደረገው ቦታ የነጩን የወንድ ዘር አመጥቶ እዚ ፐርፕሉ ላይ ይጨምራዋል ማለት ነው። እሺ አሁን እዚ ጋር ጨመረው ማለት ነው። ከጨመረው በኋላ ምን ተፈጠረ ፖሊኔትድ ካርፐል ሜቸርድ ኢንቱ ፖድ አለ። አሁን ከጨመረው በኋላ ያ ማለት የወንድ ዘር አግኝቷል ማለት ነው። የነጩን የወንድ ዘር እዚ ውስጥ ተጨምሯል። ዘን ይሄንን በሚተክልበት ጊዜ ምን ያገኛል የሆነ ፍሬ ያገኛል። then pollinated seed from pod አለ። ያ ማለት አሁን እዚህ ጋር ምን አርጓል ተዳቀለ ፍሬ አገኘ። then ይሄንን ፍሬ ከዚህ የሚገኘውን ፍሬ እንደገና መልሶ ምን አረገው ተከለ። በሚተክልበት ሰዓት ነው እንግዲህ examined offspring all purple flower አለ። አሁን ይሄንን ፍሬ በሚተክልበት ጊዜ ሁሉም ምን ሆኑ ፐርፕል ፍራውል ሆኑ። ግን አሁን እዚህ ጋር ፐርፕል ሆኑ እንጂ ግን እዚህ ውስጥ ቀደም ምን ተጨምሮበታል የወንድ ዘሩ የነጩ አበባ የወንድ ዘር በፐርፕል ውስጥ ቆ ተጨምሮበታል አይደል። ግን ያገኘው ግን ምን ሆነ ሁሉም ፐርፕል ሆነ። እሺ ይሄንን እንዴት እንደሆነ ወደ በኋላ አብረን የምናየው ይሆናል ማለት ነው። እዚህ ጋር በጽሁፍ መልክ አላላችሁ ይሄን ከቴክስት ቡካችሁ የተወሰደ ነው። ምንድነው የሚለው he removed stamen from the flower of purple flower plant አለ። ያ ማለት ቀደም እንደነገርኳችሁ step 1 ላይ ምንድነው ያደረገው ከpurple flower ላይ የወንድየውን ዘር ምን አረገ remove አረገ። remove ካረገ በኋላ paint brushን በመጠቀም የwhite flowerን የወንድ ዘር አመጥቶ በማን ውስጥ ጨመረው በpurple flower ውስጥ ጨመረው። ከዛ በኋላ ምን አረገ this pollinated carpel then produced pea pod containing several pea seed አለ። ከዛ ምን አረገ የወንድ ዘርየውን በpurple flower ውስጥ ከጨመረ በኋላ ያን ፍሬ ተከለው። ሲተክለው ብዙ አይነት ፍሬዎችን አፈራ። then ያንን ፍሬ እንደገና መልሶ ምን አረገው ተከለው። በሚተክለው ሰዓት ግን ምንድነው ያገኘው ሁሉም ፐርፕል ፍላወር ነው።
ቅድም የነገርኳችሁ ነው። በቀጠል ለምንድን ነው ሁሉም ፐርፐር ፍላወር እንዴት ሆኑ በኋላ የሚመለስላችሁ ይሆናል ማለት ነው። እሺ in the above course in the above course all the offspring gala in the above course all the offspring which we call f1 or the first filial generation have purple flower gala engidi ba above course ust qedim ba yeno course ust mindinno hullum offspring och mindinno yond purple flower no abacho mindinno purple hona when organism አሁን እዚህ ጋር አንድ ጥያቄ ሊፈጠርባችሁ የሚገባው ነገር ቅድም ከነጩ አበባ ከዋይት ሁ ፍላወር ላይ የወንድ ዘሩን ወስዶ ፐርፕል ፍላወሩ ላይ ጨምሮ አዳቅሎታል። ነገር ግን ያ ተዳቅሎ እንደገና ሲተከል የወጣው አበባ ግን ምንድነው? ፐርፕል ነው። ሶ እዚህ ጋር አታችሁ መጠየቅ ያለባችሁ ምንድነው ያነጩስ የትገባ የሚለው ነገር ባይመሯችሁ ትይዙታላችሁ ማለት ነው። በኋላ ላይ ስለሚመለስላችሁ when organism with different trait are ምንድነው when organism with different trait are crossbred አለ። F1 refers to the offspring from the original organism. እንግዲህ F1 እና F2 የሚባል አለ። F1 ማለት first filial generation የምንለው ነው። ይሄ F2 ወይ ደግሞ first filial generation የምንለው ምንድነው? refers to the offspring from the original organism. ከኦሪጅናል ኦርጋኒዝሙ ክሮስ የሚደረገው first filial እንለዋለን። አሁን ቅድም ይሄ ክሮስ ያደረግነው ለምሳሌ true breedingን ከመረጠ በኋላ ነው purple እና white ብሎ ሰሌክት ያደረገው። እነዚህ ምንድናቸው? true breeding ናቸው። እነዚህን ሰሌክት አድርጎ ይሄን እነዚህ ምንድናቸው? ኦሪጅናሎች ናቸው። እነዚህ ዘን F1 ላይ ምንድነው ያደረገው? እነዚህ ኦሪጅናሉን ክሮስ አደረገ። ስለዚህ ከዚህ የምናገኘው ሪዛልት ምን ይባላል? first filial generation ይባላል ማለት ነው። first filial generation Mendel then allowed this purple flowered plant to self pollinate themselves. ከዛ በኋላ ነው first filial generation ላይ ያገኘውን result ከኦሪጅናሉ purple እና ከኦሪጅናሉ white cross አድርጎ የምናገኘው result ቀደም ምንድነው የመጣው? all are purple. ሁሉም እንዳጭ ሁሉም purple ናቸው። እንዴት ሆኖ የሚለው ሌላ ጥያቄ ነው። ስለዚህ ሁሉም ፐርፕል ሆኖ ይሄን እዚህ ጋር የምናገኘው all are purple ብለን የምንጽፈው ምንድነው? first filial generation ነው ማለት ነው። ምክንያቱም ይሄ first filial generation የሚለው እዚህ ጋር እንዳያችሁት refers to the offspring from the original organism. ከኦሪጅናል ኦርጋኒዝሙ ያገኘነው ነው ከፐርፕል እና ከዋይት ኦሪጅናል ከtrue breed ከምንላቸው ማለት ነው። so ይሄ true breeding ነው እንግዲህ መንደል ምንድነው ያደረገው? ይሄን እንደገና ያገኘውን እርስ በርስ ምን አደረገው? አዳቀለው። Mendel then allowed them purple flower plant to self pollinate themselves. ይሄ purple flower ያገኘው ራሱን self pollinate እንዲያደርግ አደረገው። ከዛ በኋላስ in the next generation አሁን ቀደም F1ን አግኝተናል። in the next generation or the F2 or second filial generation የምንለው second filial generation የምንለው he found a ratio of very nearly 3 purple flowered plant for everyone white flowered plant. እንግዲህ የመጀመሪያ ላይ ኦሪጅናሉን የtrue breedingዎችን ያላቸው ነው purpleውና whiteን cross ለሚያደርገበት ጊዜ ምን አገኘናል? first filial generation ላይ ምን አገኘን? ሁሉም purple ሆኑ። ዘን ይሄንን እንደገና በሚያዳቅልበት ጊዜ ይሄንን ያገኘውን እንደገና መልሶ ሲተክለው አንድ ነጭ ተገኘ። ከአራቱ አንዱ ምን ሆነ? ነጭ አበባ ሆነ። ያ ማለት 3 to 1 ratio ማለት ነው። ሶ ይሄንን ምንለዋለን? second filial generation ነው ማለት። F2 ወይ ደግሞ second filial generation refers to the offspring of F1 organism. ይሄ first filial generation የምናገኘው ከF1ኑን እርስ በርስ ክሮስ እናደርገው ምን እናገኛለን? F2 እናገኛለን። ይሄን F1 ደግሞ ከየት ነው የምናገኘው? ከ
original organism cross አርገን የምናገኘው ከሆነ F1 እንለዋለን ማለት ነው። This pattern repeated itself all of his experiment አለ። እዚ ጋር እንግዲህ አንዱ ነጭ እንዴት ሆነ የሚለውን ላሳያችሁ። መጀመሪያ ላይ true breeding ላይ purple ነው የነበረን አይደል? purple እና white purple ምን እንለዋለን? capital P capital P ከዛ በኋላ እንትኑ ደግሞ white ደግሞ small p ይለዋለሁ። ዘን እንግዲህ መንደል ምንድነው ያደረገው? እነዚህን ክሮስ አደረጋችሁ። ያ ማለት F1 ላይ ማለት ነው። እነዚህ ኦሪጅናሉን ክሮስ አድርገን የምናገኘው ሪዛልት ምንድነው? F1 ወይም ፈርስት ፊየር ጀነሬሽን የምንለው ነው። ሰን ይሄን ክሮስ እናደርገው ምንድነው? ይሄ ከዚህ ጋር ክሮስ ያደርጋል፣ ከዚህም ጋር ክሮስ ያደርጋል። እንደገና ይሄ ከዚህ ጋር፣ ይሄ ከዚህ ጋር። አሁን እዚህ ጋር ይሄ capital P ነው። ከዚህ ጋር ክሮስ ሲደረግ ምንድነው? F1 አችን ምንድነው? capital P ይሄ capital P ከsmall P ጋር እንደገና አሁንም ይሄ capital P ከsmall P ጋር እሺ። ከዛ እንደገና ይሄም capital P ነው ብያለሁ። capital P እንደገና ከዚህ ጋር ክሮስ የሚያደርግበት ጊዜ ምንድነው? capital P small p ኮማ እዚህ ጋር ደግሞ ምን ያገኛል? አሁንም ይሄኛው እዚህ ጋር ነው capital P small p። አያችሁ ሁሉም ምንድነው? capital P small p። ቅድም ምን ብያችኋለሁ? ምታስታውሱ ከሆነ ስለ ዶሚናንት እና ረሰሲቭ ራሱን የሚገልጠው አሁን እዚህ ጋር እንግዲህ መንደል ራሱን ካዳቀላችሁ በኋላ በሚተክልበት ጊዜ ሁሉንም እንድናገኝ ይላል። ፐርፕል ፍላወር ነው። ምክንያቱም ይሄ እዚህ ጋር እንደምታዩት ካፒታል ፒ ስሞል ፒ ራሱን የሚገልጠው ዶሚናንት የሆነው ነው። ካፒታል ከሆነ ካፒታል ሌተር ካለበት ምንድነው ብያችኋለሁ? ዶሚናንት ነው። ካፒታል ፒ ካፒታል ፒ ዶሚናንት ነው። ስሞል ካፒታል ፒ ስሞል ፒ ከሆነ ምንድነው? ዶሚናንት እንላለን። ምክንያቱም አንድ ካፒታል ካለበት ራሱን ኤክስፕረስ ያደርጋል ማለት ነው። እቺኛዋ ስሞል ፒ ምንድናት? ረሰሲቭ ናት። ራሷን ኤክስፕረስ አታደርግም። ቅድም እንደነገርኳችሁ ለምሳሌ አንድ ቅድም የሆነ ምሳሌ ነግራችኋለሁ። ከእናትና ከአንድ እናትና ከአባት የሚወለድ ልጅ የአባቱን ባህሪ በግልጽ እንዲህ ፊት ለፊት ላይ የምናይ ከሆነ ምንድነው ማለት ነው? ያባትየው ባህሪ ዶሚኔት አርጓል ማለት ነው። የናትየውን ሸፍኖታል። የናትየው በልጅ ውስጥም እኮ ትንሽም ቢሆን አለ። ነገር ግን ያባትየው ዶሚኔት አርጎ ፊት ለፊት ይታያል። ይሄ ልጅ አባቱ ነው ያለው፣ አፍንጫው እንትና ነው የሚመስለው፣ ያባቱ ወይ እናቱ ነው የሚመስለው የምንለው ዶሚኔት አርጎ ስለወጣ ነው እንጂ ወይ የናትየው ወይ ያባትየው ባህሪ በውስጡ ስለሌለ አይደለም ማለት ነው። ልክ ይሄንን አይዲያ የትጋታ አመጡልኛላችሁ እዚሁ ጋር ማለት ነው። አሁን እዚህ ጋር ምን አለ? እቺ ስሞላ ምንድናት? ዋይት ናት። ይሄው አሁን መንደል መጀመሪያ ላይ ካዳቀላችሁ በኋላ ሁሉም ምንድነው የሆኑበት? ፐርፕል ነው የሆኑበት። እዛ ፐርፕሉስ ግን ዋይትም አለ፣ ነገር ግን ራሱን አልገለጠም። ትንሽም ቢሆን አለ፣ ግን ዶሚኔት ያደረገው ማን ነው? ፐርፕሉ ነው ማለት ነው። ስለዛ ሲያየው ምን ሆነ? ሁሉም ፐርፕል ሆነበት። ከዛም በኋላ ምን አረገ? ይሄንን ይሄ F1 ላይ ያገኘውን እርስ በርስ እንደገና ምን አደረገው? ተከላቸው። ማዳቀል ሳይሆን ይሄንን ከዚህ ከነዚህ ያገኘውን ፍሬ ምን አደረገው? አዳቀለ። ዘን በሚያዳቀልበት ጊዜ ያ ማለት አሁን እዚህ ጋር ምን ነው? ሁሉም capital P small p ከምን ጋር አዳቀለው? ከራሱ ከcapital P small p ጋር። አሁን እዚህ ጋር ሲያዳቅለው በሁለተኛ ላይ አሁን እዚህ ጋር የምናገኘው ምንድነው ማለት ነው? F2 ነው የምናገኘው። ፈርስት ፊለር ሰከንድ ፊለር ጀነሬሽን የቅድሙ ከኦሪጅናሉ ስለሆነ F1 ነው። አሁን ከF1 ላይ ደግሞ F1 እርስ በርስ ክሮስ አድርገን የምናገኘው F2 ነው ብያቸዋለሁ። ስለዚህ ይሄን ክሮስ እናርገው እስቲ። ክሮስ የሚያደርግበት ሰዓት ይሄ ካፒታል P ከዚህም ጋር እቺኛውን መታ ይሄኛው እንደገና መጥቶ ከዚህ ጋር ያረጋል ማለት ነው። ዘን ክሮስ የሚደረግበት ሰዓት የምናገኘው ሪዛልት ምን ነው? ካፒታል ፒ። እሺ ከዛ ይሄ ካፒታል ፒ ከማን ጋር? ከስሞል ፒ ጋር ምን እናገኛለን? ካፒታል ፒ ስሞል ፒ ጋር። ከዛ እቺ እንደገናውንም ካፒታል ፒ ስሞል ፒ እቺን ከዚህ ጋር እንደገና እቺ ስሞል ምን ሆነ? ስሞል። አያችሁ አሁን መንደል በቀጣይ በሰከንድ ጀነሬሽን ላይ እንደገና ሲያዳቅላቸው ከአራቱ አበባ ሲተክለው ማለት ነው። በሚተክልበት ጊዜ ከዚህ ያዳቀለውን በሚተክልበት ጊዜ ምን አገኘ? ይሄ ምንድነው? ዶሚናንት ነው። ዶሚናንት ሆነ ማለት ካፒታሉን ቅድም ምንድነው ያለው? ፐርፕል ነው። ስለዚህ ይሄ ምንድነው? ፐርፕል ነው።
ይህም ካፒታል ስላለበት ፐርፕል ነው የሚሆነው። ዶሚናንቱ ራሱን አይገልጥም ቅድም እንደነገርኳችሁ። እዚህ ጋርም እንደዛው ፐርፕል ነው። እዚህ ጋር ግን ምን አለ? ስሞል ፒ ስሞል ፒ ናት። አንድ ነጭ አበባ አለ። ሶ ከተከለ ውስጥ እንደኝ ከተከለ ውስጥ ከአራቱ አተር ውስጥ አንዱ ምንድነው ነጭ አበባ ያለው ነው ማለት ነው። አራቱ ሶስቱ ምንድናቸው? ከሶስቱ ምንድናቸው? ሶስቱ ፐርፕል ናቸው። ፐርፕል ከለር ያለው አተር ነው። ከአራቱ ግን አንዱ ምንድነው ማለት ነው ነጭ አበባ ያለው አገኘ ማለት ነው። ስለዚህ ምንድን በዚህ መልኩ ኤክስፐሪመንቱን ሰራ ማለት ነው። አሁን በከለር ሆነ እንጂ በሲድ ሼፕም ሲሰራው እንደዚህ አይነት ተመሳሳይ ሪዛልት ነው ያገኘው። ስለዚህ በሞኖ ሃይብሪድ ጊዜ ሬሽዮን ልትጠይቁ ትችላላችሁ። የሁሉም ቴክስት ቡካችሁ ላይ አለ፣ በቴብል ላይ ኤግዛክትሊ 3:1 ባይሆንም ለ3:1 የተጠጋ ሬሽዮ ነው ያገኘው። ስለዚህ ልትጠይቁ ትችላላችሁ በሞኖ ሃይብሪድ ጊዜ መንደል ያገኘው ሬሽዮ ምንድን ስንት ነው ማለት ነው? 3:1 ነው ማለት ነው። It was this pattern that led Mendel to formulate his law and to coin the term dominant and recessive. እንግዲህ መንደል መጀመሪያ ላይ ምንድን ያደረገው ትሩ ብሪዲንጎችን ዋይት እና ፐርፕሩን ክሮስ ካረገ በኋላ ሁሉም እነሱን ከተከለ በኋላ ምንድን ያገኘው ፈርስት ፊራል ጀነሬሽን ላይ አይተናል አይደል? ሰርተን ሁሉም ፐርፕሮች ናቸው አለ። መጀመሪያ ላይ ፐርፕሪን ካገኘው በኋላ ያንን መልሼ ስተክለው ከአራቱ አተር አንዱ ምን ሆነ ነጭ ተገኘ። ይሄ እንዴት ሊሆን ቻለ ብሎ ካሰበ በኋላ ነው እንግዲህ ዶሚናንት እና ረሰሲቭ የሚለውን ቃል ያመጣው ማለት ነው። እንግዲህ ቀደም ዶሚናንት እና ረሰሲቭ ማለት ነግራችኋለሁ፣ መድገም ካልሆነብኝ እዚህ ጋር ትንሽ ላብራራላችሁ። ሂ ዩዝድ ዘ ተርም ዶሚናንት ቱ ዲስክራይብ the allele that determine the trait that appeared in the first filial generation አለ። ምንድነው ይሄ ዶሚናንት? ዶሚናንቱ ምን ዲተርማይን ያደርጋል? ባህሪውን ዲተርማይን ያደርግልናል ዶሚናንት የሆነው ማለት ነው። ልክ ቅድም በአባትና በልጅ እንዳሳየዋችሁ ያ ማለት ካፒታል ፒ ስሞል ፒ ከሆነ እንትኑን የዛኛውን የአተሩን ባህሪ ወይም ከለሩን ዲተርማይን የሚያደርገው ይሄ ዶሚናንት ሆኖ ነው ማለት ነው። ዶሚናንቱ ካለ ይሄ ዶሚናንቱ ፐርፕል ከሆነ የአተሩን ከለር ምንድነው ማለት ነው ፐርፕል ነው የሚሆነው ማለት ነው። ይሄ ዲተርማይን የማድረግ አቅም ስላለው ሶ ይሄንን ምን እንለዋለን? ዶሚናንት እንለዋለን ማለት ነው። ረሰሲቭ የምንለው ደግሞ ምንድነው? ቱ ዲስክራይብ ዘ አሊል ዛት ዲተርማይን ዘ ትሬት ዛት ዲድ ኖት አፒር ኢን ዘ F1 ጄኔሬሽን ወይ ደግሞ ምንድነው ረሰሲቭ ምንድነው? ረሰሲቭ አሊል ኢዝ ኦንሊ ኤክስፕረስድ ኢን ሆሞዛይገስ ኦርጋኒዝም አለ። ዶሚናንቱስ ራሱን የሚገልጸው በእውነት ነው በሄትሮዛይገስ ውስጥም በሆሞዛይገስ ኦርጋኒዝም ውስጥም ራሱን ኤክስፕረስ ያደርጋል። ያ ማለት ምንድነው? ለምሳሌ ሄትሮዛይገስ የምንለው ምንድነው? ለምሳሌ ካፒታል ፒ ከሆነ ለምን እቺ ስሞል ፒ አልባት? ካፒታል ፒ ስሞል ፒ ዶሚናንት አለ ኢዝ ኦልሶ ኤክስፕረስድ አለ በሄትሮዛይገስ ውስጥም ራሱን ይገልጻል። ለምሳሌ እዚህ ጋር እንዳያችሁት ካፒታል ፒ ስሞል ፒ ከሆነ ይሄን የትሬቱን ከለሩንም ይሁን ሼፕም ሊሆን ይችላል ዲተርማይን የሚያደርገው ይሄ ዶሚናንቱ ነው ማለት ነው። ይሄ ዶሚናንቱ ራሱን ኤክስፕረስ ያደርጋል። ለምሳሌ ይሄ የከለር ከሆነ ከለሩ ፐርፕል ከሆነ ይሄ ዶሚናንቱ በዶሚናንቱ ምን ይሆናል? ፐርፕል ይሆናል ማለት ነው። ይሄ ዋይቱ ራሱን ኤክስፕረስ አያደርግም ይሄ ዶሚኔት ስለሚያደርግ። ሆሞዛይገስ ውስጥም ሆሞዛይገስ ለምንድን ለምሳሌ ካፒታል ፒ ይሄ ካፒታል ፒ ከሆነ ምንድን ነው? ሆሞዛይገስ ነው አይደል? ሶ ይሄ ምንድን ነው? ሁለቱም ዶሚናንት ነው። ይሄም ፐርፕል ከሆነ ይሄ ዶሚናንት አሌሎ ምንድን ነው ማለት ነው? ይሄ ነው ማለት ነው። ስለዚህ ራሱን ኤክስፕረስ ያደርጋል የዛ ከለሩ ምን ይሆናል? ፐርፕል ይሆናል ማለት ነው። ረሰሲቭ አሊል የምንለው ግን ራሱን ኤክስፕረስ የሚያደርገው ሆሞዛይገስ ከሆነ ብቻ ነው። ረሰሲቭ የምንለው በስሞል ከሆነ ያ ማለት ስሞል ፒ ከሆነ ብቻ ነው ራሱን ኤክስፕረስ ሊያደርግ የሚችለው። ቅድም አይታችኋል ነጭ ሊሆን የቻለው አንድ ነጭ ሊገኝ የቻለው ክሮስ በሚደራረጉበት ሰዓት አንድ ስሞል ፒ ስለተገኘ ነው። ሶ ይሄ ምንድነው? ስሞል ፒ ዋይት ከለር ስለሆነ አንድ ነጭ ሊገኝ ቻለ ማለት ነው።
ነገር ግን በካፒታል ፒ ስሞል ፒ የሚሆንበት ጊዜ ሁሉም መጀመሪያ ፈርስት ፍሪያል ጀነሬሽን ላይ ታች ሆነ ቀደም ስንሰራ ሁሉም ምን ነበር የተገኘው? ፐርፕል ከለር ነው የተገኘው። ያ ማለት በውስጡ ነጭ ሳይኖር ቀርቶ ሳይሆን ዋይት ሳይኖር ቀርቶ ሳይሆን እዚህ ጋር እኮ ካፒታል ፒ ስሞል ፒ ስሞል ፒ አቆ ምንድነው ዋይት ናት። ነገር ግን ራስዋን ኤክስፕረስ የማድረግ አቅም የላትም፣ ምክንያቱም ረሰሲቭ ስለሆነች ዶሚናንቱ ይሄ ነው ዶሚኔት ያደርጋት። ስለዚህ ይሄ ረሰሲቭ አሌል ራሱን የሚገልጸው በሆሞዛይገስ ከሆነ ብቻ ነው። ስሞል ፒ ስሞል ፒ ከሆነ ብቻ ነጭ ሊሆን ይችላል ማለት ነው። አለበለዚያ ግን አንድ ካፒታል ወይ ደግሞ ሁለቱም ካፒታል ከሆነ ያ ካፒታሉ ነው ወይ ደግሞ ዶሚናንት የምንለው አሌል ነው ራሱን የሚገልጸው ማለት ነው። እሺ መንደል explained this result in the following way ያለ እንግዲህ መንደል አሁን ቀደም ያየነው የሰራን F1 ካገኘ በኋላ እንደገና ያንን cross ካደረገ በኋላ የሆነ result አግኝቷል እንደነገርኳችሁ። so ያንን result እንዴት አርጎ explained አደረገ የሚለውን እንየው። መጀመሪያ ምንድነው የሚለው conclusion ላይ ሲደርስ ማለት ነው። every trait አለ every trait like flower color or seed shape or seed color is controlled by the two heritable factors ala this what we call now gene ala mindinno ala iyandandu bahari lemisale colorum liyon ichilal colorum liyon ichilal shape liyon ichilal enezi hullu control yemidderagut bemindinno ala be gene no blo demetem malatno እሺ ሌላው ሁለተኛ ላይ ደግሞ ጀነራላይዝ ያረግ ምን አለ if the two alleles አለ if the two alleles in an individual are different አለ one is dominant ያ ማለት ሁለቱ አሌሎች different ሆኑ ማለት አንዱ ካፒታል አንዱ ስሞል ሆነ ማለት ነው። so the one is dominant አለ አንዱ ምንድነው dominant ነው። dominant ሆነ ማለት will expressed in the organism appearance or ፊዚዮሎጂ አለ ያ ማለት ይሄ ካፒታሉ ወይ ደግሞ ዶሚናንት የሆነው ራሱን ኤክስፕረስ ያደርጋል ራሱን ይገልጣል ማለት ነው። and the one is recessive አለ እቺ አንዷ ምንድናት recessive ናት አለ cannot be expressed እቺ ስሞል ሌተር ወይ ደግሞ recessive የምንላት ምንድነው ራሱን ኤክስፕረስ ማድረግ አይችልም ከምን ጋር ከካፒታል ሌተር ጋር ሆኖ unless what unless the individual has two copy of the recessive allele gdeta ehe y2 rasun express lemareg min mon allebet two copy of recessive allele ya malet pp sihon qedem ndayo small p sihon rasun no yemigeltaw inji ka capital ga kawone recessive silone ya dominantu min yaregawal silemishefno rasun aygeltam gdeta rasun lemeglez small mon allebet ale then the dominant trait mask the appearance of recessive trait ለልክ ነው ካፒታል ፒ ስሞል ፒ የሚሆንበት ጊዜ የኛው ምን ያደርጋዋል እቺኛውን ይሸፍነዋል የዚህኛውን ይሸፍነውና ይሄ ዶሚናንት ሆኖ ይወጣል ማለት ነው። እሺ ሌላ ደግሞ ምን አለ express ያደርግ the only physical link between the generation is the gamete or sex cell this must pass the gene from one generation to the next ይሄ ደግሞ ምን ማለት ነው physical link ሊኖር የሚችለው በgenerationዎች መካከል physical link የሚኖረው gamete ወይ ደግሞ sex cell የሚባለው ሲኖር ነው ማለት ነው። አሁን ለምሳሌ ልጅ ካባቱ ባህሪ ለመወረስ ወይ ደግሞ ጂንን ትራንስፈር ለማድረግ ግዴታ እናትና አባት ምን ማድረግ አለባቸው ግብረ ስጋ ግንኙነት ማድረግ አለባቸው። ካላረጉ በስተቀር ይሄ ጂን የምንለው ነገር ወደ ጄኔሬሽን ሊያልፍ አይችልም ማለት ነው። ለዛ ነው ይሄ ጂን ሊተላለፍ የሚችልበት ፊዚካል ሊንኩ ምንድነው አለ ሴክስ ሴል ነው አለ። አራተኛ ደግሞ ምን አለ ዘ ሄሪታብል ፋክተር ኦር አሌልስ ሴፓሬት አለ ዌን ዘ ጋሜት ኦር ሴክስ ሴል አር ፎርምድ አለ ኢች ጋሜት ዘርፎር ኮንቴይን ኦንሊ one allele controlling the trait አለ ምንድነው በሴክስ ሴል ጊዜ ወይ ደግሞ በጋሜት ጊዜ ምንድነው እንግዲህ እናትና አባት ሴክሹዋል በሚፈጽሙበት ጊዜ
በሚፈጽሙበት ጊዜ ምንድነው አሌሎቹ ምን ይሆናሉ ሴፓሬት ይሆናሉ አለ ኢች ጋሜት ኮንቴይን ኦንሊ ዋን አሌል ኮንትሮሊንግ ዘ ትሬት አለ ዚስ ሜንደልስ ሎ ኦፍ ሴግሪጌሽን ሂ ኦልሶ ስቴትድ ዛት ዘ ጋሜት ፊውዝ randomly at fertilization እንግዲ እዚህ ጋር አዲስ ተርም ያለው ምንድነው ጋሜት ነው ጋሜት ማለት ነው sex cell that pass characteristics of organism from generation to generation ይሄ ጋሜት cell የምንለው ምንድነው ጂኖች ትራንስፈር የሚሆኑበት ማለት ነው sexual በሚፈጸምበት ጊዜ so ምንድነው ጋሜት ፎርም በሚደረግበት ጊዜ አሌሎቹ ምን ይሆናሉ separate ይሆናሉ ለምሳሌ ካፒታል ፒ ከሆነ በጋሜት ፎርም ወይ ደግሞ በሴክስ ሴል ጊዜ ምን ይሆናሉ ሴፓሬት ይሆናሉ ካፒታል ፒ ለብቻ ካፒታል ፒ ስሞል ፒ ከሆነ ምንድነው ካፒታል ፒው ለብቻ ስሞል ፒው ለብቻ ሴፓሬት ይሆናሉ ማለት ነው እንግዲህ መንደል ምን አለ ይሄንን ሎ ኦፍ segregation አለው slow of segregation ምንድነው ትንሽ እዚህ ጋር ላሳያችሁ low of segregation ምንድነው የሚለው state that during gamete formation the allele for each gene segregate from each other አለ such that each gamete formed carry what only one allele for each gene ይሄ ማለት ምን ማለት ነው ለምሳሌ እዚህ ጋር ፋዘር አለ እዚህ ጋር ደግሞ ማዘር አለች ዘን አሁን ለምሳሌ አንድ ጂን እንውሰድ ለምሳሌ ወይ የቁመት ወይ ደግሞ የከለርን ወይ የብለድ ታይፕ አንድ ጂን ታይፕ እንውሰድ ለምሳሌ ያበቁመት እንውሰድና ያባትየው ጂን ታይፕ ወይ ደግሞ ጂኖታይፑ ካፒታል ቲ small t ነው እንበል capital t small t ነው የናትየው ደግሞ ምንድነው የናትየውም capital t small t ነው እንበል ይሄ ያባትየው ጂን ታይፕ ቁመቱ ነው የናትየውም ጂን ታይፕ የቁመቷ ጂን ታይፕ ነው ከዛን sexual በሚፈጽሙበት ጊዜ እንግዲህ ወይ ደግሞ during gamete formation በምንለው ጊዜ ምንድነው ያለው አሌሎቹ ምን ይሆናሉ separate ይሆናሉ ያ ማለት ምን ይሆናል capital t small t የነበረው capital t ለብቻው small t ለብቻው ከዛስ እቺኛዋ ደግሞ የማዘርየውም እንደዛው capital t small t ለብቻ እንትን ይደረጋል segregate ይደረጋሉ ማለት ነው then the gamete formed carry only one allele for each gene አለ ከዛ በኋላ የሚወለደው ልጅ ከነዚህ አንዱ ነው የሚወስደው ምንድነው the gamete formed carries only one allele from each gene አለ ካባትየውም ጂን አንድ ብቻ ነው የሚወስደው እንግዲህ ሲወሰድ randomly ነው የሚወሰደው ለምሳሌ ካባትየው small በጋሜት ፎርም በሚደረግበት ጊዜ ወይ ደግሞ ህፃን ልጅ እንዲፈጠር በሚልበት ሰዓት ከናትየውም አንድ ይወስዳል ከአባትየውም አንድ ነው ሊወስድ የሚችለው ለምሳሌ የአባትየው ጂኖታይፑ ካፒታል ቲ እና ስሞል ቲ ነው ብለናል ካፒታል ቲ ስሞል ቲ እዚህ ጋር አባትየው ምን ነበር ቶል ነው ምክንያቱም ዶሚኔት የሚያደርገው ካፒታል ቲ ስለሆነ ቶል ነው እንላለን ፋዘሪው የናትየውም እንደዛ ቶል ናት ጋሜት ፎርም ሴክሹዋል በሚፈጽሙበት ጊዜ ምንድነው ያልኳችሁ እነዚህ አሌሎች ሴፓሬት ይሆናሉ ካፒታል ቲ ለብቻው ስሞል ቲ ለብቻው የነበናትየው እንደዛው ዘን የሚወለደው ልጅ ከነዚህ አሌሎች randomly ነው አንድ የሚወስደው randomly አንድ ይወስዳል ለምሳሌ ከናትየው small t ወስዶ randomly ከአባትየው የሚወለደው ልጅ small t ወሰደ ማለት small t ነው ማለት ነው የሚወለደው ልጅ ያ ማለት ልጁ የሚወለደው ልጅ አጭር ነው ማለት ነው ወይ ደግሞ ካባትየው randomly አንድ ነው የሚወስደው only one alleles ነው for each gene ከእያንዳንዱ ጂን አንድ allele ነው የሚወስደው የፎርም የሚደረገው ጋሜት ማለት ነው ዘን ለምሳሌ randomly ካባትየው capital T ቢወስድ ከናትየው ደግሞ capital T ቢወስድ ምንድነው ይሄ ልጅ ቶል ነው ማለት ነው በቃ ልጁ ረጅም ልጅ ይወለዳል ማለት ነው ካባትየው ደግሞ randomly capital T ወስዶ ከናትየውም ሾርት ኮርስ ወሰደ ይሄ ልጅ ምንድነው
ይሄ ቶሎ ዶሚናንት ስለሚያደርግ የሚወለደው ልጅ ረጅም ልጅ ይሆናል ማለት ነው። ስለዚህ ሎ ኦፍ ሰግሪጌሽን ስለዚህ ነው የሚያወራው። ይሄ ስለዚህ ስለሚለያዩት ጋሜት ፎርም በሚደረግበት ጊዜ ስለሚለያዩት ማለት ነው። ስለዚህ ሎ ኦፍ ሰግሪጌሽን ይሄንን ይመስላል ማለት ነው። እስቲ በዚህ ደግሞ እንየው። ይሄም ቴክስታችሁ ላይ ያለ ስዕል ነው። P generation አለ። P ማለት የትሩ ብሪዲንግ የምንለው ቀደም የካፒታል P ሲሆን ፐርፕል ነው። እዚህ ጋር በፊደል አለ አሳያችኋለሁ። አሁን ፐርፕል ፍላወር እና ዋይት ፍላወር አለ። እነዚህ እንግዲህ ትሩ ብሪዲንግ ነው ብያችኋለሁ። እሺ F1 generation ላይ first filial generation ላይ ምንድነው? All plant have purple flower. እንግዲህ ቀደም ክሮስ አድርገን አይተናል። ሁሉም ምንድነው ይሆኑት? purple flower ነው። ምክንያቱም purple flowerን ምንድነው? capital P capital P ነው። የስሞሉ የዚህኛው የዋይቱ ደግሞ ምንድነው? small P ነው። so እነዚህ ነው ያጣቀለው መንደል። so በሚያጣቀልበት ጊዜ ሁሉም ምንድነው ያገኙት? ታጣቀሏቸው capital P capital P small P capital P small ሁሉም የምናገኛቸው ይሄንን ነው። all are capital P small P ነው። ይሄ ማለት ምንድነው? capital P dominate ያደርጋል። capital P ምን ነበር? purple። ስለዚህ ሁሉም የምናገኛቸው ምንድናቸው? all plants have purple flower ነው ማለት ነው። የምታገኙት purple flower ነው። ከዛ በኋላ መንደል ድጋሚ ምን አረገ? እነዚህን እርስ በርስ ይሄኛውን መልሶ ተከለው። ያ ማለት ክሮስ አደረገው። so F1 ከF1 ጋር ዳቀለው። እዚህ ጋር all P ነው አይደል ያገኘው? ያ ማለት ሁሉም purple flower ነው። ዘን እነ ይሄንን እርስ በርሱን በሚያዳቀልበት ሰዓት ደግሞ ምን አገኘ? ከአራቱ እንደምታዩት ከአራቱ አተር ውስጥ አንዱ ምን ሆነ? ነጭ አገኘ። ያ ማለት 3 over 4ው ከአራቱ 3ቱ ምንድነው? purple ነው ማለት ነው። ከአንድ አራተኛው ደግሞ ምንድነው? ካራት አንደኛው ነው ፍላወር ነው ማለት ነው። ዋይት ፍላወር የምንለው እዚህ ጋር ልክ አሁን እንዳሳያችሁ ምንድነው ካፒታል ፒ አለ። ከዛ ጋሜት ፎርም ጋሜት ምንድነው ሰፓሬት ይሆናል ማለት ነው። በጋሜት ፎርሜሽን ጊዜ ይሄ ካፒታል ፒ የነበረው እንደዚህ አሌሎቹ ሰፓሬት ይሆናል። ዘን ሁሉም ያገኘነው እዚህ ጋር ኦል ምንድነው ፐርፕል ፍላወር ነው። እዚህ ጋር ሁሉም ካፒታል ፒ ስሞል ፒ ነው ማለት ነው። ስለዚህ ምን ሆነ? capital p small p ማለት ቀደም እንዳልኳችሁ capital p purple ነው smallዋ white ናት። ስለዚህ dominate የሚያደርገው purple ነው ማለት ነው። ስለዚህ ሁሉም ምን ሆኖ purple flower ሆኖ ዘን አሁን capital p small p የሚሆንበት gamete form ማለት ምን ማለት ነው? separate ይሆናል አይደል? capital p ለብቻ small p ለብቻ። ያ ሆነ ማለት ከሁለቱ አንዱ ምንድነው capital p ነው፣ ከሁለቱ አንዱ small ነው። ያ ማለት 1/2 ማለት ነው 50/50። ከዛ ምን አረገ? እነዚህ እንደምታዩት አዳቀቃቸው። ሜል ሴክስ አለ። ሜል ሴክስ ሲል ይሄ ምን የሚለው ነው? ካፒታል ፒ ስሞል ፒ ካፒታል ፒ ስሞል ፒ። ይሄኛው ለምሳሌ ፊሜል ሴክስ ሲል አለው በዚህ ሳይድ ያለው ካፒታል ፒ ስሞል ፒ። ይሄንን ደግሞ ሜል ሴክስ ሲል የወንዱ አረጋ። ከዛን እነዚህ ምን አረጋ? ክሮስ አደረጋቸው። ይሄ ለምሳሌ ይሄ አበባ ከዚህኛው አሁን የሜሉን ፋዘር ብላችሁ ሰዱት፣ ይሄኛው የፊሜሉን ደግሞ እናት የማዘር አርጋችሁ ሰዱት። ዘን እነዚህ በጋሜት ጊዜ ሜድ ደረጋል ሰፓሬቱ ነው አይደል? ይሄው ፒ ለብቻው አለ፣ ካፒታል ፒ ለብቻው አለ፣ ስሞል ፒ ለብቻው አለ። እዚህ ጋርም ካፒታል ፒ ለብቻው፣ ስሞል ፒ ለብቻው። የእናትየው እና አባትየው ቅድም ሰርች ያሳያችሁ እንዳሳያችሁ ማለት ነው። ዘን የሚወለደው ልጅ አሁን እዚህ ጋር ባባው ነው እንጂ በልጅም ብትወስዱት ከዚህኛው ራንደምሊ አንድ ቢወስድ ከዚህም አንድ ወሰደ ማለት የሚፈጠረው ምንድነው? ፐርፕል ነው ማለት ነው። ምክንያቱም ካፒታል ፒ የሚፈጠረው አተር አሁን እዚህ ጋር የተገኘው ምንድነው? ከዚህም አንድ ወሰደ፣ ከዚህም አንድ ወሰደ፣ ፐርፕል ሆነ። ራንደምሊ ነው የሚወሰደው። ከዚህም ደግሞ ሲወስድ ምን ሆነ? ፐርፕል ሆነ። አሁን ምክንያቱም ይሄ ካፒታል ነው፣ ይሄ ስሞል ነው። ዶሚኔት የሚያደርገው ካፒታሉ ስለሆነ ይሄው እዚች ጋር ብቻ ሲሆን ነው ስሞል ይሆነው። ስሞል ስሞል በሚሆንበት ሰዓት ምንድነው ዋይት ይሆናል ማለት ነው። ረሰሲቭ አሊሉ ራሱን ኤክስፕረስ ማድረግ ይጀምራል። እና አሁን ሬሾ በሚናወጣበት ሰዓት እንግዲህ የተለያዩ ኤግዛምፕሎች ሰርች አሳያችኋለሁ። አሁን የዚህን ፌኖቲፒክ ሬሾውን አውጡ ከተባላችሁ ምንድነው ፌኖቲፒክ ሬሾ ስታውጡ ምንድነው 3 purple ነው፣
አንዱ ደግሞ ዋይት ነው ወይ ሶስቱ ቁመታቸው ረጅም ነው ከለራቸው እንደዚህ ነው ብላችሁ የምትናገሩ ኦብዘርቭ አርጋችሁ አይታችሁ የምትናገሩት ማለት ነው ፊኖቲፒኬሽን ብያችኋለሁ አሁን እዚህ ጋር ይሄንን ስናየው ካፒታል ፒ ከሆነ ምንድነው ማለት ነው ፊኖቲፒኬሽን ነው ይሄ ምንድነው ማለት ነው ፐርፕል ነው ትሉታላችሁ ፐርፕል ነው ብለን ባይናችን አይተን ተናገርን ማለት ነው እዚህ ጋር ደግሞ ምን ነው ዋይት ነው ነጭ ነው ብለን ተናገርን ስለዚህ እዚህ ውስጥ ስንት ፐርፕል አለ ሶስት ፐርፕል አለ አንድ ዋይት አለ ይሄ ፊኖቲፒክ ሬሾ ትሉታላችሁ በጂኖቲፒክ ሬሾ ጊዜ ግን እያንዳንዱ ጂን ታይፕ ነው የምጽፉት ምክንያቱም የዚህ ጂን ታይፕ እና የዚህ ጂን ታይፕ አንድ አይደለም ይሄ ካፒታል ፒ ነው ይሄ ካፒታል ፒ ስሞል ፒ ነው ጂን ታይፑ ይለያያል ነገር ግን ሁለቱም እዚህ ጋር የምናያቸው አበባዎች ምንድናቸው ፐርፕል ናቸው ጂኖቲፒክ ሬሾ ላይ ግን ጂን ታይፕ እንደማለት ነው ቀደም ነገርያችሁ ስሙ ራሱ ጂኖታይፕ ማለት የጂኑ ታይፕ ያ ማለት እያንዳንዱ ነው የምጽፉት ማለት ነው አንድ ካፒታል ፒ ፒ አለ ሁለት ምን አለ ሁለት ካፒታል ፒ ስሞል ፒ አለ እዚህ ጋር እንደምታዩት ይሄና ይሄ አንድ ስሞል ፒ ፒ አለ ስለዚህ ጂኖቲፒክ ሬሾን እንደዚህ ነው የምጽፉት ማለት ነው የተለያየ ጂን ካለ እንደዛ ነው የምጽፉት ፊኖቲፒክ ግን ሶስቱ እንደዚህ ነው አንዱ እንደዚህ ነው ብለን የምንገልጸው ማለት ነው after further studies and experiment mendel also formulated another law called the law of independent assortment ምን አለ መንደል ከብዙ ጥናትና ኤክስፐሪመንት በኋላ ሌላ ለው ፈጠረ ምን አለ law of independent assortment ይሄ law of independent assortment ምንድነው የሚለውን እንዴ this law states that the inheritance of one trait is independent of the inheritance of another ala and that is the allele of one pair segregate independently of the allele of another pair controlling different feature ala ይሄ ማለት ምን ማለት ነው law of segregation ማለት ምን ማለት ነው ትሬቶች ወይንም ደግሞ ጂኑ የአንድን ጂን ዲተርማይን የሚያደርግልን አለ ሶ ያ ጂን ሴፓሬት በሚያደርግበት ጊዜ አንዱ የአንዱ ባህሪ ላይ ዲፔንድ አይሆንም ነው የሚለው ለምሳሌ እዚህ ጋር ላሳያችሁ አሁን ለምሳሌ ቶል አለ እንበል ለምሳሌ ቶል ሾርት አለ እንበል እዚህ ጋር ባንድ ሲውስት ይሄ ምንድነው የሄት ጂን ነው ይሄ አንድ ትሬት ነው ማለት ነው አንድ ባህሪ ነው ስለቁመት አንድ ባህሪ ነው ሌላ ደግሞ እዚህ ጋር ስለ ከለር አለ እንበል ሬድ ሊኖር ይችላል ወይ ደግሞ ምን ሊኖር ይችላል ብላክ ለምሳሌ ስሞል ሌተሩን ብላክ ብለው እሺ አሁን እዚህ ጋር ደግሞ አንድ ልጨምር ቶል የቁመቱ ቶል ልበለው አሁን ይሄ ሁለቱ አንድ ጂን ነው ኮንትሮል የሚያደርገው ምክንያቱም ሁለቱም ስለቁመት ነው ይሄ ደግሞ ስለከለር ነው አይደል ይሄንም አንድ ጂን ነው ኮንትሮል የሚያደርገው ስለዚህ አሁን ይሄን law of independent assortment ላሳያችሁ ነው አሁን እንግዲህ በጋሜት ፎርሜሽን ጊዜ ምን ይሆናሉ ብያችኋለሁ ሴፓሬት ይሆናሉ በሎ ኦፍ ሰግሪጌሽን ጊዜ አይተናል በሴክሹዋል በሚፈጸምበት ጊዜ ምን ይሆናሉ እነዚህ አሌሎቹ ምን ይሆናሉ ሴፓሬት ይሆናሉ ካፒታል ቲ የነበረው ምን ይሆናል ካፒታል ቲ የነበረው አንድ ቲ ሊሆን ይችላል እዚህ ጋርም አንድ ቲ ሊሆን ይችላል ይለያያሉ ማለት ነው አሩም እንደዛ ስሞል አር ሊሆን ይችላል ሶ አሁን ምንድነው የሚለው ይሄ the inheritance of one trait is independent of another አሁን እዚህ ጋር ምን አድርገዋል ሴግሪጌት ካረጉ በኋላ የሚወለደው ልጅ ህፃኑ ከእናቱም ከአባቱም ምንድነው የሚወስደው ብያቸዋል አንዳንድ ባህሪ ነው የሚወስደው አይደል ያ ማለት ለምሳሌ ራንደምሊ ስለሚወስድ ከዚህ አር ነው ወስዶ ከዚህ ቲሊ ውስጥ ይችላል ወይ ደግሞ ይሄን ቲ ውስጥዶ ይሄንም ሊውስጥ ይችላል ይሄንን ውስጥዶ
ስሞል ቲ ሊውስ ይችላል ምንም ያግደው ነገር የለም ምንድነው ባጭሩ ምን ለማለት ተፈልጎ ነው ለምሳሌ እዚህ ጋር ካፒታል ቲን ስለወሰደ ልጁ ቶል ስለሆነ ካለሩ ቀይ ይሆናል ቀይ መሆን አለበት የሚል ነገር የለውም ማለት ነው ቶልም ይሁን አጭርም ይሁን ይሄ ልጅ ካለሩ ቀይም ጥቁርም የመሆን እድል አለው ምንም ያግደው ነገር የለም ኢንዲፔንደንት ነው አንዱ በአንዱ አንዱ ባህሪ በአንዱ ባህሪ ላይ one trait is independent of the inheritance of another ya andu bahari ba andu lay minim aynet tetsino yello lekaw ndalkwachu yehe lich ka innatu wenna ka innatu na ka abatu tol capital team ka wosede lela bahari demo tukurun qayim liwosd ichilal minim aynet egeda yello yeh liju rejim silona kalaru ቀይ መሆን አለበት ልጁ አጭር ስለሆነ ካለሩ ጥቁር መሆን አለበት የሚል አይነት ሪሌሽን በመሃላቸው የለም በቃ ልጁ ረጅም ሆኖ ቀይም ጥቁርም ሊሆን ይችላል ጥቁርም ቀይም ሆኖ ረጅምም አጭርም ሊሆን ይችላል ኢንዲፔንደንትሊ ነው ባህሪ ለማለት ተፈልጎ ነው ስለዚህ ይሄኛው ሎ ስለዚህ ነው የሚያስረዳው ማለት ነው እሺ ሌላው ምንድነው this is not true for linked g ማለት that are found on the same chromosome but it is true for all the seven traits studied by Mendel because they were not linked እንግዲህ አሁን ያልኳችሁ ልጁ ረጅም ጥቁርም ሆኖ ጥቁርም ቀይም ሆኖ አጭርም ረጅም ይሆን ቻንስ አለ ምንም ያግደው ነገር የለም ብለናል ይሄ law of independent ይሄ law of independent የሚሰራው ግን ምለውን ነው ነን ሊንክድ ለሆኑ ጂኖች ነው ነን ሊንክድ ምንድነው እና ይሄ ሎ ደግሞ ለምን አይሰራም ማለት ነው ለሊንክድ ጂኖች አይሰራም ማለት ነው አሁን ሊንክድ ጂን ማለት ምን ማለት ነው ለምሳሌ ባንድ ሆሞሎገስ ክሮሞዞም ውስጥ እንደዚህ አይነት አለ እንበል እንደዚህ አሉ እንበል እነዚህ ሁለት የተለያዩ እንትን ናቸው ለምሳሌ ሊንክድ ጂን የምንለው እንግዲህ ምንድነው አሁን እዚህ ጋር የሆነ ኤ ጂን አለ እንበል የሆነ ኤ ጂን አለ እዚህ ጋር ደግሞ የሆነ ቢ ጂን አለ እንበል እዚህ ጋር ምን አለ ቢ ጂን አለ እንበል እዚህ ጋር ምን አለ ኤ ነው የሚኖረው ምክንያቱም እዚህ ጋር እና እዚህ ጋር ከሆነ ቀደም እንደ ሆሞሎገስ ፔር ያልነው ግዴታ እዚህ ጋርም ያለው ባህሪ እዚህ ጋር ያለው ባህሪ ዘሴም መሆን አለበት አይደል አሁን ይሄ ሊንክድ ጂን እንለዋለን በአንድ ጂን ላይ በአንድ እንትን ላይ ያሉ ናቸው አሁን እዚህ ጋር ይሄ ለምሳሌ ስለ ሄት ነው ካልን ይሄው እዚህ ጋር ካፒታል ቢ አልኩኛ እቺ ስሞል ኤ በሏት ስሞል ኤ በሏት ኤ ደግሞ ካፒታል ቢ እዚህ ጋር ያለው ስሞል ቢን እዚህ ጋር አርገው አሁን እንግዲህ ይሄ ሊንክድ ጂን ነው ምንለው ለምን ካላችሁ ሊንክድ ጂን ማለት ሁለት የተለያዩ ጂኖች በአንድ እንት ላይ ሲሆን አሁን ለምሳሌ እዚህ ጋር የኛው ስለ ቁመት ከሆነ እዚህ ጋር ያለው ጂን ስለ ቁመት ከሆነ ስለ ሄት የሚያወራ ከሆነ ሄትን ዲተርማይን የሚያደርግልን ጂን እዚህ ላይ ካለ እዚህ ጋር ያለው ጂን ደግሞ እዚህ ጋር ያለው ጂን ደግሞ እንትን ከሆነ ለምሳሌ ስለ ካለር ከሆነ ሊንክድ ጂን ነው ምንለው አሁን ይሄ በጋሜት ጊዜ ሴፓሬት ቢሆን እንዴት ነው የሚሆነው ኤ ካፒታል ኤ ሲሆን ይሄ ምንድነው ስሞል ቢ ነው የሚሆነው አረን እሺ እና ፊደሉን በቀደሙ ልቀየረው ካፒታል ቲ አልጓት እቺን ካፒታል ኤ1 ካፒታል እዚህ ጋር ያለችውን ካፒታል ኤ እቺኛውን ስሞል ኤ እቺኛው እና ለምን ካፒታል ቲ ስሞል ቲ ይሄኛው ደግሞ አር ከለሩ ማለት ነው ሬድ ካፒታል አር እና ስሞል አር ይሄ ቢሆን ይሄው ሊንክድ ጂን ነው ብያችኋለሁ ምክንያቱም እዚህ ጋር ምን አለ ካለርን ዲተርማይን የሚያደርግ ጂን አለ እዚህ ጋር ደግሞ ምን አለ እዚህ ጋር ደግሞ ስለ ሄት ዲተርማይን የሚያደርግልን ጂን አለ በአንድ ሆሞሎገስ ክሮሞዞም ላይ ማለት ነው እንደዚህ ከሆነ ሊንክድ ጂን እንላለን ስለዚህ እንዴት ነው ታዲያ ኢንዲፔንደንት አሶርትመንት ለሊንክድ ጂን የማይሰራው የሚለውን እንይ አሁን ይሄ በጋሜት ጊዜ ምን ይሆናሉ ብለናል ሴፓሬት ይሆናሉ አይደል አሌሎቹ ሴፓሬት ይሆናሉ ሴፓሬት ሲሆን ምንድነው እቺኛው እንደምታዩት ይሄ እንደዚህ ሆነችው አንድ ትሆናለች ለብቻዋ
እንደዚህ ያለችው ሰፓሬት የሚሆንበት ጊዜ እዚህ ጋር ምን አለ? አር እዚህ ጋር ምን አለ? ካፒታል ቲ አለ። እሺ ሰፓሬት የሆነ ነው እንግዲህ። አሁን እዚህ ጋር ደግሞ ያለው ምን አለ? ስሞል ቲ አለች። እዚህ ጋር ስሞል ቲ አለች። ዘን ምን አለ እዚህ ጋር? ካፒታል አር አለ። ስለዚህ አሁን ይሄ ሊንክድ ጂን ሰፓሬቱ ነው። አሁን ይሄም ህፃኑ ልጅ ሊወስድ የሚችለው የትኛው ነው? ይሄንን ከዚህ አንድ ሊወስድ ይችላል። ከዚህ ወይሄን ወይሄን ነው ራንደምሊ አንዱን ሊወስድ የሚችለው። ስለዚህ አሁን እዩ ካፒታል ቲ ከምን ጋር ያለው? ከስሞል አር ጋር። ያ ማለት ይሄም ደቁመቱ ቶል ነው አይደል? ልጁ ቁመቱ ቶል ከሆነ ከለሩ ከለሩ የየልጁ ከለር ደግሞ ምን ሊሆን ነው? ስሞል አር ብላክ ሆነ ማለት ነው። ቶልን ከወሰደ ከለሩ ምን ይሆንበታል? ጥቁር ይሆናል። ስሞል ቲን ከወሰደ ደግሞ ስሞል ቲን ከወሰደ ደግሞ አሁን ይሄንን ከዚህ ሁለቱ ይሄንን ሴሌክት አድርጎ ራንደምሊ ቢወስድ ይሄ ልጅ ምን ሆነ? እዚህ ጋር ስሞል ቲና አር ነው ባንዴ ነው የሚወስደው ሁለቱም፣ ምክንያቱም አንድ ስለሆነ ማለት ነው። ሰፓሬት ሲሆን እነዚህ ሶ አጭር ሆኖ ምንድነው ከለሩ? ቀይ ይሆናል። አያችሁ? ስለዚህ ቀደም ግን ምንድነው ያለው ሎ ኦፍ ኢንዲፔንደንት አሶርትመንት፣ ልጁ ጥቁርም ሆነ ቀይ፣ ጥቁርም ሆነ ቀይም ሆኖ ምን ሊሆን ይችላል? ረጅምም አጭርም ሊሆን ይችላል ብለናል። ያ የሚሰራው ስለዚህ ያ የሚሰራው ህጉ ለምንድን ነው ማለት ነው? ነን ሊንክድ ለሆኑ ጂኖች ነው ማለት ነው። ሰፓሬት ሲሆኑ ኢንዲፔንደንት ሰፓሬት ነው ተጽዕኖ የማያመጡ። ነገር ግን በሊንክድ ጂን ጊዜ እዚህ ጋር እንዳያችሁት ቁመቱ አጭር ከሆነ ከለሩ ምንድን ነው? ቀይ ነው። ቁመቱ ረጅም ከሆነ ከለሩ ምንድን ነው? ጥቁር ነው። ስለዚህ ኢንዲፔንደንት አይደለም ማለት ነው፣ ሰፓሬት እየሆኑ ያሉት። ስለዚህ ነው ይሄኛው ህግ ለሊንክድ ጂን አይሰራም የምንለው ማለት ነው። ሌላው ደግሞ አንድ እንድታቁ የምፈልገው ምንድን ነው፣ ሎ ኦፍ ኢንዲፔንደንት አሶርትመንት በሞኖ የትኛው ላይ ነው የሚሰራው የሚለው፣ ለምሳሌ በሞኖ ሃይብሪድ ጊዜ ነው ወይስ በዳይሃይብሪድ ጊዜ ነው የሚለውን ማወቅ አለባችሁ፣ ልጠየቁ ትችላላችሁ። ምክንያቱም አሁን ኢንዲፔንደንት አሶርትመንት ስለ ስንት ባህሪ ነው እያወራን ያለ ነው? ስለ ሁለትና ከዛ በላይ ለሆኑ ነው፣ ለምሳሌ ቁመትና ስለ ከለር። በሞኖ ሃይብሪድ ጊዜ ግን ምንድን ነው? ስለ አንድ ባህሪ ብቻ ነው የምናወራው ብለናል፣ ወይ ስለ ቁመት ወይ ስለ ከለር ብቻ። ስለዚህ ይሄ ሎ ኦፍ ኢንዲፔንደንት ላይ ስለ ሁለት ነገር ነው ያለው፣ ወይ ስለ ቁመትና ስለ እንትን ስለ ከለር፣ ወይ ስለ ብለድ ታይፕ እና ስለ ቁመት፣ እንደዛ ሁለት አይነት ባህሪ ነው። ስለዚህ ይሄ ሎ ኦፍ ኢንዲፔንደንት አሶርትመንት አፕሊካብል የሚሆነው ምን ላይ ነው ማለት ነው? ዳይ ሃይብሪድ ላይ ነው ማለት ነው። ሞኖ ሃይብሪድ ላይ አይሰራም። ስለዚህ ይሄን ማወቅ አለባችሁ። እሺ እስቲ ዩዚንግ ፓነት ስኩዌር ወርክ አውት ዘ ሪዛልት ኦፍ ዘ ፎሎዊንግ ክሮስ አለ። እንግዲህ የራሳችንን ፊደል በመጠቀም የምንጠየቀውን ጥያቄ እንዴት በፓነት ስኩዌር፣ ፓነት ስኩዌር ማለት ቅድም አሁን ያለ ምንም ቴብል ነው አይደል ስንሰራ የነበረው፣ ክሮስ እናደርገን ካፒታል ፒን ካፒታል ፒ ስሞል ፒን ካፒታል ፒ ስሞል በክሮስ አድርገ የነበረው እንደዚህ እንደዚህ ያረኩ እንደዚህ ያረኩ ነው። ነገር ግን ይሄንን በቀላሉ ክሮስ ማድረግ የምንችልበትን ስኩዌር ሜቶድ ማን ይባል ሰውዬን ያመጣልን? ፓኔት። ይሄ የሰውዬው ስም ነው። ይሄ ፓኔት ስኩዌሩን በቀላሉ እንዴት ስኩዌር ማድረግ እንድንችል የሰራልን ሰውዬ ፓኔት ይባላል። ሶ ስሙ ፓኔት ስኩዌር ተባለ ማለት ነው የምንሰራበት። አሁን ምንድን ነው ኤግዛምፕል ዋን ላይ አክሮስ ቢትዊን አክሮስ ቢትዊን ሄትሮዛይገስ ፐርፕል ፍላወር አለ። እንግዲህ ይህን ክሮሲንግ ለመስራት ምን ማወቅ አለባቸው? ሄትሮዛይገስ ምን ማለት ነው? ሆሞዛይገስ ምን ማለት ነው የሚለው መለየት አለባቸው። አሁን ምን አለ? ሄትሮዛይገስ ፐርፕል ፍላወር አለ። በቃ ይሄ ማለት ምን ማለት ነው? ለምሳሌ የፈለግነውን ፊደል መጠቀም እንችላለን። ለምሳሌ ለፐርፕል ፍላወር ቅድም ካፒታል ፒ የምጠቀምኩ ነበር። ካፒታል ፒ ስሞል ፒ ነው አይደል የሚሆነው ሄትሮዛይገስ ሲሆን። ነገር ግን እኔ ፊደሉን ልቀይረው እና ካፒታል ኤ ስሞል ኤ ልበለው። ምክንያቱም አሁን እዚህ ጋር ፊደሉን ለምንድን ነው ያለያየሁት? ሄትሮዛይገስ ነው ያለዋ። ሄትሮዛይገስ ነው። ሄትሮዛይገስ ማለት አሌሎቹ ዲፈረንት ሲሆኑ ማለት ነው። እሺ ከዛ ምን አለ? ክሮስ ቢትዊን ዋል ዋይት ፍላወርድ ፕላንት። ዋይት ደግሞ ምን እንደሚሆነው ማለት ነው? ስሞል ኤ ስሞል ኤ ነው የሚሆነው ማለት ነው። ዘን ይህንን ክሮስ እናደርጋለን። ይህን ክሮስ በምናደርግበት ሰዓት ፓነት ስኩዌር ነው የምንጠቀመው ብለናል። ፓነት ስኩዌርን ተጠቅመን በምንሰራበት ሰዓት አሁን ምን አለ ማለት ነው? እዚህ ጋር ለምሳሌ ካፒታል ኤ ስሞል ኤን እዚህ ጋር ባረገው እና
እዚህ ጋር ደግሞ ምን አለ ስሞል ኤ ስሞል ኤ አርኩ ይሄን ቦታ መቀየርም ይችላል ችግር የለውም ዘን አን ክሮስ ታረጉ ይሄን ከዚህ ጋር ክሮስ እናረጋለን ካፒታል ኤ ስሞል ኤ ሆነል ዘን እቺንም ከዚህ ጋር ካፒታል ኤ ስሞል ኤ ከዛስ ስሞል ኤ ስሞል ኤ ዘን እንደዚህ አርገን ይሄንን ፓነት ስኩዌሩን ከሞላን በኋላ ፌኖቲፒክ እና ጄኖቲፒክ ሬሽዮ የሚባላለ እሱን እናወጣለን ማለት ነው አሁን ምን ብያችኋለሁ ቀደም ፌኖቲፒክ የምንለው እንዴ በአይናችን አይተን ይሄ ፐርፕል ነው ዶሚናንቱን አይተን ማለት ነው ዶሚናንት እና ሬሲፉን ያየን ይሄ ፐርፕል ነው ይሄ ዋይት ነው የምንለው ማለት ነው አሁን እዚህ ውስጥ ስንት ዋይት እና ስንት ፐርፕል ፍራውድ አለ የሚለው እናያለን ፌኖቲፒክ ሬሽዮን ስናወጣ እዚህ ጋር ፌኖቲፒክ ፌኖቲፒክ ሬሽዮ ፌኖቲፒክ ሬሽዮን ስናወጣ ምንድነው እዚህ ጋር ምን አለ ካፒታል ኤ ስሞል ኤ ያ ማለት ኤ ዶሚናንት ስለሆነ ይሄ ደግሞ ፐርፕል ነው ማለት ስለዚህ አንድ ፐርፕል አለን እዚህ ጋር ምን አለ ይሄም ፐርፕል ነው ምክንያቱም ዶሚኔት ያደርጋል እዚህ ጋር ስለዚህ ሁለት ፐርፕል አለን ማለት ነው እሺ 2 አሁን ሬሽዮን ያወጣው ነኝ 2 2 ሃት ምን አለ እዚህ ጋር አሁን ካራቱ ስንት ሁለቱ ካራቱ ሁለቱ ምንድነው ፐርፕል ፍራውን ነው ሌላው ደግሞ ምንድነው ስሞል ስሞል ነው ያ ማለት ረሰሲቭ የምንለው ማለት ነው ሶ እዚህ ጋር ምን አለ ሁለት ዋይት አለ ማለት ነው ስለዚህ ምን እናረጋለን 2 ኦቨር 4 ስለዚህ ይሄ ምንድነው አሁን ይሄ ምንድነው ማለት ነው ለፐርሰንት ብናስቀምጠው በመቶ ብናባዛው ምንድነው የሚሆነው 50% to 50% ይሆናል ፊኖቲፒክ ሬሽዮአችን ይሄ ነው ማለት ነው ወይ ደግሞ 2 2 ይሄን ስናቃለው 1 2 1 ሬሽዮ ወይ 1 2 1 2 1 ሬሽዮ ትላላችሁ ወይ ደግሞ በፐርሰንት ካስቀምጣችሁ 50-50% ይሆናል ማለት ነው ስለዚህ ክሮሲንግን በዚህ መልኩ ትሰራላችሁ ማለት ነው እስቲ ሌላ ኤግዛምፕል ደግሞ እንይ a cross between a white flowered plant አለ በ white flowered plantዎች መካከል cross ይደረግ ያ ማለት ምን ማለት ነው white እንዴት ነው እንደደረሰ ሲሆን አሁን ነው እስቲ ነበረው ቀደም ያ ማለት small a small a and crossed between ስላለ ሁለቱም በዚሁ በራሱ ነው የሚሆነው ማለት ነው ያ ማለት እንደዚህ ይሆናል ማለት ይሄን ዋናው እቺን ማውጣት ነው ከዚህ በኋላ crossing መስራቱ ቀላል ነው ዘን እንደዚህ ቴብሉን እንደዚህ አርገን ብንሞላው እዚህ ጋር ካፒታል ስሞል ኤ ስሞል ኤ እዚህ ጋር ስሞል ኤ ስሞል ኤ ብናስቀምጥ ምንድነው የሚሆነው ክሮስ ክሮስ ታረጉት ምንድነው እናገኘው ይሄን ነው አይደል ሁሉም እንደዚህ ነው የሚሆነው ያ ማለት ኦል አር ዋት ዋይት ፍላወርድ ፕላንት ነው ከዚህ ውጪ ልናገኝ አንችልም ማለት ነው ስለዚህ 100% ምንድነው ማለት ነው 100% white flowered ነው ማለት ነው white flowered ነው small a small a እሺ እዚህ ጋር ደግሞ እኔ እንትኑን አጥቼ ልስታችሁና ለራሳችሁ ትጨርሱበታላችሁ two heterozygous tall plant are crossed አለ ምን አለ two heterozygous tall plant ያ ማለት heterozygous ሆኖ ምንድነው tall ነው ያ ማለት capital T small t ነው በእነዚህ መካከል ነው ክሮስ የሚደረገው ማለት ነው ሶ ይሄ ምን ሆነ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ክሮስ አርጉት ካፒታል ቲ ካፒታል ቲ እናገኛለን እዚህ ጋር ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ እዚህ ጋር ስሞል ቲ ስሞል ቲ ዘን አሁን ፊኖቲፒክ ሬሽዮ ፊኖቲፒክ ሬሽዮን ስናወጣ ምንድነው ብለናል እንዴ ኦብዘርቭ የምናረጋው ማለት ነው ወይ ቶል ቶል ነው ወይ ቶል ነው ወይ ሾርት ነው ብለን የምንናገረው ማለት ነው ሶ አሁን እዚህ ጋር ፊኖቲፒክ ሬሽዮ ቲፒክ ሬሽዮ የምንለው አሁን ለምሳሌ እዚህ ጋር ቶል ቶል ነው አይደል ስለዚህ ይሄ ምንድነው ዶሚናንት ነው ማለት ነው ይሄ ቶል ነው ይሄም ቶል ነው ይሄም ቶል ነው ስንት ቶል አለ 3 ቶል 3 ቶል ኤንድ ዋት 1 ፐርፕል 1 ሾርት one short so ይሄን በፐርሰንት እናስቀምጣው እንዴት ነው ሬሽዮ አሁን ስንት ነው 3 to 1 ነው ማለት ነው 3 to 1 ሬሽዮ ነው በፐርሰንት አስቀምጡ ከተባላችሁ ደግሞ ስንት ነው ምትሉ ይሄ ከአራቱ 3ቱ ነው አይደል 3 over 4 ነው ቶሉ ከአራቱ ውስጥ 3ቱ ነው ቶሉ
ሌላው ደግሞ ከአራቱ አንዱ ነው ሾርት። ስለዚህ ይሄ በመቶ ማባዛት ነው። በመቶ ፐርሰንት ስታባዙት ታገኛለህ። 3 ኦቨር 4 ስታባዙት 75% 75% ቶል እና ይሄንን በመቶ ስታባዙት 25% ሾርት ታገኛላችሁ ማለት ነው። ጄኖቲፒክ ሬሾ ከተባለ ግን ምንድን ነው የምታለው? ጄኖቲፒክ ሬሾ አውጡ ከተባላችሁ ምንድን ነው የምታረጉት? አንድ ካፒታል ቲ ሌላ አንድ ካፒታል ቲ አለ። ሌላው ስንት አለ? ሁለት ካፒታል ቲ ስሞል ቲ አለ። 2 ካፒታል ቲ ስሞል ቲ ሌላው ምን አለ? 1 ስሞል ቲ ስለዚህ ሬሾ ምንድን ነው ማለት ነው? 1 2 1 ነው ማለት ነው። ሬሾ ነው። በፐርሰንት አስቀምጡ ከተባላችሁ ሲ እንዴት ነው የምታረጉት? ከአራቱ አንዱ ነው አይደል ካፒታል ቲ ቲ ያ ማለት 25% ማለት ነው። 25% ካፒታል ቲ ስሞል ቲ አለ። ሌላውስ ከአራቱ ሁለቱ ምንድን ነው? ግማሹ ማለት ነው ካፒታል ቲ ስሞል ቲ ነው። ያ ማለት 50% 50% ምንድን ነው? ካፒታል ቲ ስሞል ቲ ነው። እቺ አንዷ ደግሞ ስንት ናት? እቺም 25% 25% ምንድን ነው? ስሞል ቲ ስለዚህ በዚህ መልኩ ፊኖቲፒክ እና ጄኖቲፒክ ሬሾ ማውጣት ትችላላችሁ ማለት ነው። ስለዚህ እቺን ደግሞ ለእናንተ ትቻለሁ፣ እንደ ቤት ስራ ራሳችሁ ስሩት። ከከበዳችሁ የሞከራችሁትን በቴሌግራም ላኩልኝና አብረን የምንሰራው ይሆናል ማለት ነው። እንግዲህ የዛሬው ትምህርታችን እዚህ ላይ የሚያበቃ ይሆናል ማለት ነው። አብሬያችሁ የነበርኩት ታሜ ነኝ። እንግዲህ ስለነበረን ቆይታ አመሰግናለሁ። ማንኛውም ጥያቄ ካላችሁ በዩቲዩብ ኮመንት ስርም እንዲሁም ደግሞ በቴሌግራም ቻናላችን ስር ብታስቀምጡልን የምንመልስ ይሆናል ማለት ነው። እንግዲህ ይህንን ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ እንድታግዙን እንጠይቃችኋለን። አመሰግናለሁ።